ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? ሰበር ዜናዎች ያሉን። ትግራይ ላይ እንግዲህ የህዋት አማራሮች መጨረሻቸው የደረሰ ይመስላል። እንግዲህ ዶክተር ደብረጽዮንን የሚመለከት አንድ አስደንጋጭ መረጃ ወጥቷል። እንደዚሁም ከዚች ከሁለት ቀን ጀምሮ አቶ ጌታቸው ረዳ የህዋት ወያኔ አፈቀላጤ ወይ ደግሞ ቃል አቀባይ እንደዚሁ ሰሞኑን ጠፍቷል። በሳቸው ፋንታ አንድ ሌላ አዲስ ሰው ተተክቶ እየሰራ ይገኛል። እንደዚሁም በሴኮ ቱሬ ዙሪያ አዲስ መረጃ ወጥቷል። ይህንን ጠቅላላ አድርገን እንነግራችኋለን። እንደተለመደው እስከ መጨረሻው አብረን እንሁን። ቅድሚያ የዶክተር ደብረጽዮን የትግራይ ፕሬዚዳንትን የሚመለከተውን መረጃ እነግራችኋለሁ። የመጀመሪያው የሚሆነው እንግዲህ ምንድን ነው? ዘሀበሻ አንድ አስደንጋጭ መረጃ ይዘው ወጥቷል። እሱ ምንድን ነው? የዶክተር ደብረጽዮን ባለቤት ወይዘሮ አስካለ ገብረ ኪዳን አሜሪካ እንደሆነና እንደዚሁም ልጃቸው አሜሪካ እንደሆነ ታውቆ እሷ እንግዲህ አብራው ነበረች በመቀሌ። ነገር ግን ጦርነቱ በጣም እየጦፈ ሲመጣ ለአሜሪካ መንግስት አዲስ አበባ ያለውን ኤምባሲ ኮንታክት አድርገው ከዛ መውጣት እንደሚፈልጉ ነግሯቸው ፕሮሰስ እየተደረገላቸው እንደሆነ ተሰምቷል ማለት ነው። ይሄም እንግዲህ ትልቅ የሆነ ምልክት አለው። ሌላው ምንድነው? እንደዚሁ የዶክተር ደብረጽዮንን ጨምሮ ሌላዎች የጓደኞቹ የህዋት መሪዎች ማለት ነው ሚስቶቻቸውና ልጆቻቸውን በተባበሩት መንግስታት ያው እንደ ስደተኛ አድርጎ ማለት ነው አማካኝነት ወደ ውጭ ሀገር ለመላክ በመመሳጠር ላይ ሳሉ ተደርሶባቸው እንግዲህ ፌዴራል መንግስት ደርሶባቸው ይህንን እንቅስቃሴያቸውን አፍርሶባቸዋል ማለት ነው። የኢትዮጵያ መንግስትም እንዳለው ከሆነ ማንኛውም ሰው ወንጀለኛ የሆነ ሰው አሜሪካም ሆነ አልሆነ ከኢትዮጵያ አይወጣም የሚል አደገኛ የሆነ ጫና ያለ አቋም ይዟል ማለት ነው። ዶክተር ደብረጽዮን እንግዲህ ልጆቹን ሊያሸሽ እንደሆነ ይኸው በመረጃ ወጥቷል ማለት ነው። ወደሚቀጥለው መረጃ ስወስዳችሁ ሰበር መረጃ ስወስዳችሁ እንግዲህ ሰሞኑን ባልተለመደ መልኩ ጌታቸው ረዳ ከሚዲያ ጠፍቷል። እንግዲህ የተለያዩ ነገሮች እየተባለ ነው። እንደሚታወቀው ጌታቸው ረዳ የራያ ሰው ነው እና የራያ ሰው ብዙ ጊዜ ያው ወደ አማራው ይጠጋል የሚል ጥርጣሬ በፊትም ህወሓት ውስጥም አለ። እንደዚሁም ባለፈው እንግዲህ መከላከያውን እኛንን የወጋ ነው ብሎ ለድምፀ ወያኔ ቃለ መጠይቅ የሰጠው ሴኮ ቱሬ ተገድሏል የሚል አደገኛ የሆነ ወሬ እየተናፈሰ ይገኛል። እንደዚሁም ጌታቸው ረዳም የእሱ ጣ ሳይደርሰው አይቀርም የሚል የተለያየ መረጃ እየወጣ ይገኛል። ምክንያቱንም ሲገልጹ እንግዲህ አቶ ጌታቸው ረዳ በየቀኑ እየመጡ ከዶክተር ደብረጽዮን ጋር ስለ ጦርነቱ ሁኔታ ይናገሩ ነበር። እችን ሶስት ቀን ልም ብለው ጠፍተዋል። የሴኮ ቱሬም እንደዚሁ ነው፣ እርምጃ ተወስዶበታል፣ ተገሏል እየተባለ ነው። ለማንኛውም በጣም በሰፊ እየተዘዋወረ ያለ መረጃ ነው። ህወሓት እንደተለመደው እንግዲህ እርስ በርስ ግጭቱ ያው ይታወቃል፣ በትጥቅ ትግሉ ጊዜም እንደዚህ አይነት ነገር ያደርጋሉ። ለማንኛውም የጌታቸው መጥፋት እንደዚህ ነው ተብሏል። በጌታቸው ዙሪያ እንግዲህ ጌታቸው ረዳ ጋር የደወለው አሶሴትድ ፕሬስ ጋዜጣ ስልኩ እንደማይነሳና መልስ እንዳላገኘ ተናግሮ ነበረ። በዛም እንግዲህ ጌታቸው ሲያጣ ዶክተር ደብረጽዮንን ደውሎ አናግሮ ስለአሁን ስላሉበት ሁኔታ ዛሬ ረፋድ ላይ እንደጠየቃቸው ተሰምቶ ነበረ። ስለዚህ ሁሉ ነገር ሲደማምር ነው እንግዲህ አቶ ጌታቸው ምናልባት እርምጃ ተወስዶበታል የሚለው ነገር የመጣው። ለማንኛውም ጊዜ የሚያሳየን ይሆናል። ሌላው እንግዲህ አሶሴትድ ፕሬስ የዘገበው አንድ መረጃ አለ። የኢትዮጵያ መከላከያ ሰራዊት ወደ ትግራይ መዲና መቀሌ እየደረሰ መሆኑን የኢትዮጵያ መንግስትን ጠቅሶ ሮይተርስ ዘግቧል። በትግራይ የህወሓት ቡድን ወደ ህግ ለማቅረብ የሚደረገው ጉዞ በጣም የመጨረሻው 11ኛው ሰዓት ላይ እንደደረሰ ተነግሯል ማለት ነው። እንግዲህ በጣም ወሳኝ ምሽት ናት ዛሬ፣ እንደዚሁም ነገንም ጨምሮ ማለት ነው። መጨረሻው ሰበር ዜና የሚሆነው እንግዲህ የአየር ኃይላችንን ይመለከታል። ዛሬ እንግዲህ የአየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ስለ ህወሓት ያለበት ሁኔታ እንደዚሁም ስለ ጦሩ ተናግረዋል።
ምንድነው ያሉት? አሁን በዚህ ደቂቃ በዚህ ሰከንድ እንኳን የጁንታው አመራር የት እንዳለ እናውቃለን። ከኛ እይታ ውጪ አይደለም። አንዴ በክርስቲያን ውስጥ አንዴ ህዝብ በዛበት የሚገኝ ቦታ ነው ተወሽቆ ያለው። እኛ አንድ አይት ቤት ውስጥ ገባች ብለን ቤቱን አናቃጠለም። ትግራይ ቤታችን ነው። ጸረ ህዝብ አይደለንም። የትግራይ ህዝብ ምንመታው እንጂ እናውቃለን የት እንደተወሽቆ ብለዋል ማለት ነው። ስለዚህ በራዳር እየተከታተሏቸው እንደሆነና በፈለጉ ሰዓት እንግዲህ አመቺ ሰዓት ሲኖር ወይ ለመያዝ ወይ ደግሞ ለመምታት ዝግጁ እንደሆኑ እንግዲህ የልማ መርዳሳ ተናግሯል ማለት ነው። ስለዚህ 11ኛው ሰዓት የደረሰች ይመስላል። ህዋት እንግዲህ እጅ አልሰጥም ብሎ የታገለ ይገኛል። መቀሌ ላይ ዛሬ እንግዲህ ይለይለታል። እሱን እንግዲህ እየተከታተልን እናቀርባለን። እንግዲህ የተለያዩ መረጃዎች እየወጡ ይገኛሉ። ለሰዓቱ ያለን እንግዲህ ወሳኝ መረጃዎች እነዚህ ይመስላሉ። ተመልሼ አገኛችኋለሁ። አዲስ ነገር ካለ እንግዲህ ሌሊት ላይ የተሰማ አዲስ ነገርም ካለ ይዘን እንመለሳለን። አዲስ አውቶችን ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ይሁኑ። እናመሰግናለን። ጤና ይስጥልኝ።